انت بلبقنا. ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ እናትለትና ምንድነው እንዲስፍጥና ፋራ ጨው ያተራምድ ወጣልኝ በትትና ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ምን አሰብኩኝ አዋሳይን የሚል ሰው ካለ ችግር የለውም አሳያችኋለሁ እንደዚህ በጠባሹ እናትሽ ጡት ተብሎ ሰላም ሰላም ባውሊ እንደምን አላችሁ አዶኒ ዛሬም እየተለመደው ውክክ በሚያርጉ ቪዲዮዎች ሰበርሽ ይመጣሉ ያው ማኔ ቪዲዮ ጀራፍ እንደምትሉ ግን ትረጥረ የለው አብረን ውክክ ነው ምን ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይሄን ውድ የሆነ ፋሚሊ ቻናል ተቀላቀሉ ቪዲዮ እንደምትመቻችሁ ምንም ትረጥረ የለውም ስለዚህ ሁላችሁ ላይክ አድርጉት ፋሚሊ በዛሬ ቪዲዮ 30 ላይክ በቪዲዮ ላይ ደግሞ ማንኛውንም አይነት ሐሳብ ሰይት ካላችሁ ኮሜንት ላይ አስቀምጡልኝ ወደ ቪዲዮ ህግ ማያውሪኝ በገመላል ነው ተባልና ምስቶች አዲሶቹ አዲስ ባልና ምስቶች ውጡ ከተከተ
ባህላዊ የምሽት ሴቶች ይወለት ይወለ እንከሰቃሲው መንገድ ጥጡን መስከስተው ትንሽ ከባህላዊ ወጣ ላይ መስልም ፋሚሊ እንደኔ ማለት ነው። ቸከሷ በቃ እንዲ በንግጥቅ እንዲ ወደላ ወደዋላ ያረችና ተኛች ማለት ነው። ከዛ ላይ እንግጥቅ ትንሽ ያው እንከሰቃሲው በንግጥ ይከብዳል። እንደዚህ አይነት እንግጥቅ ላይ ይቻላልም ይከብዳል ግን you see ይሄ ከባህላዊ ትንሽ ወጣ ያለ ይመስላል። ወደ መድረክ ፐርፎርማንሱ ስንመለስ ደግሞ አሪፍ ነው አሪፍ ነው ግን በቃ ስቲል ከቢሮ አትበልጡም ነው ማለት ነው። በቃ ከቢሮ አትበልጡም ልቢያንቺን በዳዳ ልቢያንቺን ምን ኢትስ ኖ ፕራክቲኮ ላይክ ልቤን እንጂ አንተ በልብክ ነው ላይክ ወይስ ሌላ ትርጉም አለው ይሄ ነገር? ሜቢ እኔ አልገባኝም ሌላ ትርጉም አለው ወይ በዳዴ ማለት ፈልጎ ይሆናል ላይክ ራይም ስላላገኘ በዳዴ የሚሄድለት ወይ አግ አላ ዶኖ ስንት ለማሪኛ ጋራቶች አሉ ስንት እኔ ወላቃችሁም ሰው ያውቃል እንደዚህ ኮንፊውዝ ማድረግ ሰው ምንድን ነው ልቢያቺ በዳዳ ያቺ ህብረ ቃል በዳዳ የምታመለክተው መፈለጉን መሰለኝ የውልሽ ሊሊ እሱ ለማለት የፈለገው ነው እንደተረዳው ልቢያንቺን በፈለገ እንደማለት ነው። ልቢያንቺን ቢፈልግ አስኬድሹ በዳዴ ለማለት የፈለገ ይመስለኛል። የሷ የእንቅስቃሴ ኤክስፕላኔሽን ግን በጣም የተመቸኝ ማለት በልብ ነው አንተ ልቤ እንጂ አንተ በልብ ነው ብቻ ኪኒ ነው ያልተቻለው እንደማንድ ነገር እንገር ፋክ ዩ ዋት ዘ ፋክ ኦ ማይ ጋድ በኢየሱስ እረላሽ የጀለስታዝ ምንድነው ፋሚሊ? አይ ኖርማል አይደለም ይሄ ኖርማል አይደለም እንዴ ማን አጥን አስመርምሮ ሌላ ነፍስ ዘርቷል እዚህ ጋር ይኖር ያለው ያንተ የሰውነት ክፍል አይደለም ሌላ ህይወት አለ ጣት ውስጥ escucha las palabras de las brujas los secretos escondidos en la noche los antiguos dioses invocamos ahora la obra de la magia oculta esta noche al amanecer hemos llamado al antiguo aquí ahora las palabras de las brujas los secretos que se esconden en la noche manifesting lemon meditating atarugo በቃ ይሄ ኢንትራንስ ካልተጠና ይተለፍም አይነት ሲቹዌሽን ውስጥ ነው ያላችሁት ማኒፌስቲንግ የሚቀናችሁ ከሆነ ግፉበት ነው የሚለው የውነት ግን በቃ ነው አስራውትና ያኩሉት አንጀቴ እንደወላችሁት ነው ያላችሁት ከጎናችሁ ነን ተጎናችሁ ነን ያው ፈተናውን በተጀመረ ሰምተናል ያው የካፌ ምግብ እየበሉ እንግዲህ መፈተን ትንሽ ሊከብድ ይችላል ግን ያው ጠንከር ማለት አለባችሁ እሺ ጠንከር ይሁን እኛም ከጎናችሁ አለን እሺ ጥናም የሚሆነው ከዛ ባለፈ እንግዲህ የተፈጥሮ ሳይንስ ተማሪዎች ደግሞ ከጥቅምት 8 ጀምሮ እሺ ከጥቅምት 8 ጀምሮ ደግሞ ሌትም ስናጠና ነበር በነገራችን ላይ እዚህ ዩኒቨርሲቲ በመግባቴ በጣም እድለኛ ነኝ ምክንያቱም ይሄን እድል ወለ ድጋሚም ላገኘው እችላለሁ ይሄ ደግሞ ታሪካዊ ዩኒቨርሲቲ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ረጀለስ ኢቲቪ ላይ ዜና በማይክ ያቀረበች ጀለስ ላጉርስሽ ምናምን ነው አጉርሳት ማለት ነው ይመች ይመች ማለት አፖስት ሚካኤልው ዲስራፕሽን ዲስቶርሽን አስቡት እኔ ካፌ ምግብ ስትበላ ቸከሷ እንዴት ነው ከአምስት አመት በፊት ተመረቀሽ ምንም ስራ ሳይኖርሽ ከናት ግብር ተቀበለሽ ጓደኞቹሽ ጋር ፓሪ በርገር ቤት ሄደሽ ፎቶ ተነስተሽ እኔ ጓደኞቼ ነው ታላ ማይ ቤስት ማይ ትዊን ብለን ነው ምን ፖስት ታይም ፎቶ ቢትዊን ቢቢ ከኔ ነው ጓደኞቼ ቀብር ተሰይ ፒዛ ቤት ጋር ያለና ፒዛ ፎቶ አንሺው ሰላ ሰስተራዳ አለ አንቺ ኢንስታግራም ላይ ስቶሪ ፌስቡክ ላይ ጎሮሪ ያረጋለ ወንዶች ደግሞ ግሮን አስ ማን ኪስ የቁንጫ ቺቺን ያወኑ ቁንጫ የታነሰበት የዱርና የቤት ታዋሲያን ቶርክ እንዲሁም ብሬክ ዳንስ ያረጉበት እኔ ነው ፓሪ ኮንሰርት ሄደ ምናምን ያራዲ ይብራም ለዚህ ይብት ፖስት ታወጣለታል ያራዲ ፖስት ነው ፌስ ፋክት ያራዲ ቱ ፎሮፎራ ማን ዩ ጀስት ኢንሳልትድ ሚ ብሮ Stop doing that shit, bro! Indeed, no concert for me. You are literally paying money for somebody that already have money. And that person will be rich by the end of the concert. And your broke ass will go to your house with a fucking headache. Stop doing that shit, bro! I'm not going to go. አምስት አመት ወደ አራት አመት ግን ቢጨረታችሁ መጣችሁ ሴቶች ማለት ነው ከዛ ቤት መጣችሁ ቁጭ ብላችሁ ብላችሁ ከዛ ከቤት ደግሞ ብር ከፍላችሁ ጓደኞቻችሁ ጋር ሄዳችሁ በርገር ፒዛ ምን ማለት ነው ይሄ
ምንድነው ተሰዩኝ? ወንዶች ደሙ ኪሳቹ እንደዚህ የዱር መራቢያ መስሎ ከዛ አፓሪቲ ይላል ኮንሰርት ነው ጌት ዳውን ትላል የምር ጀለስ ፋክትን አይነሳቹ ፋክትን አይነሳቹ ይሄንን ኮሜንት ያነበብኩ ቀን ሴትዮዋን ስጠይቃት ምንም አይነት ነገር ብሰራ ቪዲዮ ብቀርጻን ምንም ነገር ብለቅ ፖስት ባረጋ ቅራ አይለሽም ስላት አይ ዘር ሃይማኖት ብሄርን አይንካ እንጂ ፖለቲካ ምናምን አይሆን እንጂ ችግር የለውም ማለችኝ እና በጣም ገርሞኝ ማለት ነው እኔ ልሰራ ነበር ቀጥታ ማለት ነው ላሳያችሁ ግን እስኪ መጀመሪያ ብዙ ተከታዮች ትኖራላችሁ እማትወዱ እና አሁን ምን አሰብኩኝ አዋሳየን የሚል ሰው ካለ ችግር የለውም አሳያችኋለሁ እንደዚህ በጠባሹ እናትሽ ጡት ተብሎ ይህን ነገር ማለፍ ማለት ከባድ ነው እና አሁን የምትሉ ከሆነ እስኪ አንድ ቁጥርን ጻፉልኝ ኖ አይሆን የምትሉ ከሆነ ሁለት ቁጥር ጻፉልኝ የበለጠውን አይቼ እኔ ቪዲዮ ሰራላችኋለሁ እኔ ምንም ችግር የለብኝም እና ምክንያቱም በእናትሽና በጠባሹ ጡት የሚለው በጣም ከባድ ነው ለኔ እኔ እናቴን በጣም ወዳታለሁ እና በእናቴ ምንም ነገር ቢሆን ምንም ሞት ራሱ ቢመጣ አልፈራም በሱ አይመጣ ማለት ነው ስለዚህ እንግዲህ አንድ ቁጥርን የስ እያላችሁ ጻፉ ሁለት ቁጥርን ኖ እያላችሁ ጻፉልኝ የበዛውን አይቼ እኔ እሰራላችኋለሁ ብያለሁ ሰላም ብያለሁ ግን ለማንኛውም አይ መግማት አረ ሰው ግን ምን አስቦ ነው አጉል መጃለጥ ቲክቶክ ላይ ነው ያለው እኔን ማለት ነው ያው ከበእናቴ መጣ የምትፈልጉ ከሆነ አንድ ቁጥር አንብባችሁ ታረጋ ያስባለሁ ከቪዲዮ ከሲንቀላት ላይ ጻፈችሁ ነገር ነው በጣም የሆነ አለ አረ ከመልቀ ቃልፉ የሆነ ምን ልበላችሁ ኖርማል ሰው እዚህ ጋር ነው የሞተ ሰው እዚህ ጋር ነው እንደዚህ አይነት ፒፕሎች ደግሞ እዚህ ጋር ናቸው ዝብት እንደመጣላችሁም ምናባት ሰላም እና ወዴ ታ ሀ ወዴ ባዶ ነው በእኔ እንደማጨክን ቋቃል ታኛ ምንድነው ደሞ ፊት በስተርጂና ብግር አረ ስማ የሆነ መፍቴ ልንገር ጽንድት ያለ ነው መልምታ ጀምታ መልምታ ምን መጋኘምታ እንደምታስቡ አይደለም ስልኬ ጠርቶ ነው እሺ መፍቴውን ንገረኝ ምንድነው ፈታ አለ መፍቴ ዝንፍንት ነው የምትለው ባንክ ቤት ሂድና ላፈነደው ነው ብላስ አጎቴን ጀመርክ እንደዚህ ደግሞ ያሳክ ሳሙሶሎኒ አቺ ዋቲያም እናሽ እናሽ እኔ ከኢትዮጵያ ነው የመጣው አልሰማሽም አረሻ ነኝ እኔ ከኢትዮጵያ ነው የምትወጪ እናሽ አልሰማሽም ይደነስ ቀሎ ይለየል ባንክ ቤት ይጂና ናፈነደው ነው ብለሽ አስፈራራችሁ የተም ያልተቀለደ ቀል ማለት ነው በቡግር ዶም አይደለም ግን ቆፍር ሃለው በስማ አንተ ብትሄድም ሌላ መቻጣለው ቢያንስ ቢበዛ የሰው መነሻ ነው ፍቅረኛ ማሊዘው ስለምከሳ ነው እናትለትና ምንድነው እንዲስፍጥና ፋራጨው ያተራም ድውጣልኝ በትትና አንተወራዳ ማንነባት ከየትኛው ጀግንነት ነው አንተ እንደዚህ ምት እዚህ ፌስቡክ ላይ ምትተፋ ምታቀረሻል ፈለከኝ መሰል ዛሬ ሲመጣ ዝና ረላሽ ይሄ የራፕ ፍቅሩ እንዳለው ነው እኮ ማለት ነው ይሆነ አለ አይደል እና በተታደልኩ ሲትራፕሮቹ ሊሩ እና በተታደልኩ ግን እኔ ይሄ ራፒውን ስለቢውን ለጊዜውንም አልተወቀም አንተወራዳ ማናባ የትኛው ጀግንነት ነው አንተ እንደዚህ ምት እዚህ ፌስቡክ ላይ ምትተፋ ምታቀረሻል
ሴቶች ይህንን ታውቃላችሁ። አዲስ አለባበስ ስታይል ይሁን ዲዛይነሮች ያመጡት ጉድ ይሁን እኔ አላውቅም፣ ግን ድሬስ ተለብሶ እኔ እንጃ ጡት መሳጃ ከፊት ወጡ ሲለበስ ከሆነ አይቼ አላውቅም። ምናልባት የዘመኑ ፋሽን ሊሆን ይችላል፣ ስታይል ሊሆን ይችላል ብለን እንለፈው። ኧረ እናንተ ደግሞ የተሰማችሁ ኮሜንት ላይ ልትነግሩኝ ትችላላችሁ። ሸሮቤት እኮ ሶፍት ይሮሻል። ምን አልከኝ? ሶፍት። ኧረ ይሄን ግን ኤዲት አታርጊ ሆነት። በስመ አብ። ሼቪዮንስ እንግዲህ ከራሱ ጋር በተመስጦ ላይ ሆኖ እያለ ነው ይሄ ቪዲዮ የተቀረጸው። ቢስክት ምታረጓት ነገር የሌለ ነው የምትመቸኝ። ለግደስ ሰማይከም ለግደስ ይላችሁ የመጣሁት ኢየሱስ ፍላግ ዘንድሮ ቢኖር በዚህ ሰዓት ኢሬቻ ይሄድ ነበረ። አንተ ልታስቀንሰን ነው እንዴ? ልታስቀንሰን ነው እንዴ? ኧረ አንዳንድ ሰዎች ግን ተው። ሰላም ወዲህ እስኩነ ፍጭ ነው አዳራዳ ልጅ ይላል። ቢዝነስ ጣፋሽ ካለነ ዘፈልግ ስቲያን ያለሽን አንጭ። አይ ለኝ ምንድነው ትራንስፖርት ምንድነው ለኝ ምናምን ይላል እንዴ? ኧረ ቴስታ ፋሚሊ ቴስታ አስጠላችኋል። የምር ፊልም ካልሆነ ግን ያበደ ነው። ሌባ ሌባን አይሰርቀውም ማለት ከባድ ነው፣ ከባድ ነው። ግን እኔ የኢትዮጵያ ፊልም ብዙ ደስ አይ ማለት ይሄ ነገር የምር ነው። ዴ ሃውስ ኢስ ፖሲብል ፋሚሊ ራሷ አንዷ ከኢትዮጵያ ፊልም አርቲስቶች መካከሉና እንዴት ነው ኢትዮጵያን ፊልም እኔ ደስ አይለኝ። ኖ ዌይ ኖ ዌይ። የእውነት የእውነት እንዴት እንደዚህ ልትል ትችላለች? አስቡት እስኪ እቺ ታውን ሰባን ትጠላለች። ቴለስ ካገኛት በኋላ እየዘለለ ሄዱ። ምን ያክል ለተደሰተ ከዚህ ቪዲዮ ማየት እንችላለን። እና አስ ዩ ካን ሲ ኢትስ ሂድን ላ ካሜራማኑ ግን ማለት ነው ምን እንዴት ልትበላቸው ቻልክ? መስኮት ላይ ድድ ተሰጣለ ማለት ነው። የሰውነታችን የአካል ክፍል ሆኖ ርዝመቱ በአማካኝ እስከ 4 ሜትር ይገመታል። ምንድነው ይሄ አካል ክፍላችን? ለመጥራት እንኳን ትንሽ ይከብዳል እንጂ ምንድነው ተራው ትገረ ኮላ ቢያንስ ኮላ ነው። ተረጀለስ ደርቲ ማይንድ። እኛ ሲጀመር ቁመታችን 4 ሜትር ይሞላል፣ 2 ሜትር ለቋም ሆነ። ያ እንግዲህ ያው ለማለት ይከብዳል ግን ኮላ ቢያንስ ኮላ ነው የሚባለው። አይ ኢንተርቪው የሚያደርገው ሰው ይራሱ እንደዚህ እንደሚላቁ ነው የጠየቀው። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። ውክክ እንዳደረጋችሁ ምንም ጥርጥር የለው። ለዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ በማድረግ ይሄንን ውድ የሆነ ፋሚሊ ቻናል ተቀላቀሉ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ።